ዛሬ በጣም በልቤ የሞላው የክርስቶስን ሞትና ትንሣኤ እንድናስብ ነው ሞቱን እንድን በተለይ ሞቱን እንድናስብ ይሄ አሁን የምንገባበት ሳምንት የህማማት የፓሽን ዊክ ፓስተር እንዳለው ባይዘው ወይ ፓስተር ጌታ ይባርክ ቴንኪ ዩ ማለት ፈልጋለሁ በዚህ እንዳገለግል የፈቀደው ና በቃ አምኖ ይህንም የ ሰጠኝ እሱ ነው በጣም ደስ የሚል ልብ ያለው ትንሽ ነው ያየሁት ግን በጣም የሚወደድ ሰው ነው ጌታ ይባርከው ጌታ ይባርከው ያ ኢዝ አባውት ሄርት ደስ የሚል ልባለሁ ና ቢዩቲፉል ጌታ ይመስገን ኢየሱስ ጌታ ነው ሞቱን እንድናስብ ነው በቃ ሲሪስ ቢሴጅም ቢሆን ሞቱን ማሰብ አለብን የሚያስጨፍረን እንዲህ በቃ ተፈተን እንድን ፈነጭ የሚያደርገን የ ኢየሱስ ክርስቶስ ሞት ነው ለኛና ለእናንተ ለ እኔና ለ እናንተ ሀጢአት በመስቀል ላይ የተከፈለው ያ ዋጋ አንድ ቃል ላንብብና እንጸልያለን ከእግዚአብሔር ቃል ላይ አነባለሁ አሁን ትንሽ ፈታ ብያለሁ ቀደም ሰዓት ኮንስትራንት ስለነበረ ትንሽ ፈጠኛለሁ አሁን እንግዲህ ያው መንፈስ እንደመረና እናደርጋለን ስ ጌታ ነው ዘጻት ምዕራፍ 17 ቁጥር 6 ን አነባለሁ ዘጻት ምራፍ 17 ቁጥር ስድስት የምናገርበት ናገርበት የተመታው አለት በሚል ነው የምናገረው የተመታው አለት ደጻት 17 ቁጥር ስድስት ላይ የእግዚአብሔር ቃል እንደዚህ ይላል እነሆ እኔ በኮሬቭ በአለት ላይ በፊትህ እቆምለሁ አለቱንም ትመታለህ ሕዝቡም የይጠጣ ዘንድ ከእርሱ ውሃ ይወጣል አለው ሙሴም በእስራኤል ሽማግሌዎች ፊት እንዲሁ አደረገ ይላል ኢየሱስ ክርስቶስ ጌታ ነው እንዲሁም ደግሞ ከኢሳያስ ምዕራፍ 53 ሶስት ቁጥር ስምንት ላይ አነባለሁ በማስጨነቅና በፍርድ ተወሰደ ስለ ህዝቤ ኃጢአት ተመትቶ ከህያዋን ምድር እንደ ተወገደ ከትውልዱ ማናስተዋለ እግዚአብሔር ቅዱስ አምላክ ሆይ ስለዚህ ቀን እናመሰግንሃለን በእውነት እግዚአብሔር ሆይ ለኛ ያደረከውን ሞትህን ትንሣይህን በዛ የሰጠህንን ህይወት እንድናስብ ይሄ ድል ስለሆነልን ተመስገን ጌታ ሆይ ሞትህን ስናስብ የምናስበው ፍቅርህን ነው በሞትህ ውስጥ የተገለጠው ፍቅርህ ነው ጌታ ሆይ ለዚህ ደግሞ ለዘላለም እስከ ለዘላለም በፊትህ እናመሰግንሃለን ጌታ ሆይ ዛሬ ደግሞ ጌታ ሆይ ይሄንን ቃል ስንካፈል በእውነት እያንዳንዳችን የተወደድንበትን ጥልቅ ፍቅር እንድናስብ የተወደድንበትን የተያዝንበትን ይሄ አይምሮ ሊረዳው የማይችለውን ከአይምሮ በላይ የሆነውን ይህንን የክርስቶስን ፍቅር እንድናስብ እንድትረዳን አቅም እንድትሰጠን መገለጥ እንድትሰጠን በኢየሱስ ክርስቶስ ስም እንጸልያለን ባሪያህን እርዳኝ በኢየሱስ ክርስቶስ ስም አሜን ኢየሱስ ጌታ ነው በዚህ ክፍል የምናነበው ቃል ዘጻት ምዕራፍ 17 ላይ ያለው ክፍል እስራኤል በምድረ በዳ በነበረ ጊዜ የተጓዘውን ጉዞ የሚያመለክት ነው እና እግዚአብሔር ምናላቸው ከሲና አላቸው ከ ሲና ተነስታችሁ ራፋዲም ወደሚባል ወደ ሌላ ቦታ ሂዱ የሚል ትእዛዝ ን ሰጣቸው ክፍሉን እንደምታነቡት ለጸአት ምዕራፍ 1 ላይ እንደምታነቡት ነገር ግን ጉዞ ላይ ያሉ ራፋዲም የሚባል ቦታ ሲደርሱ መጀመሪያ የ ገጠማቸው ተግዳሮት የውሃ አለመኖር ተግዳሮት ነው በኋላ አማሌቅም ሲገዳደራቸው እንመለከታለን ግን በመጀመሪያ የገጠማቸው በፊታቸው የቆመው ነገር ምንድን ነው በዛ ስፍራ ውሃ አልነበረም የሚጠጣ ምንም ነገር አልነበረም ተጠሙ ህዝቡ ተጠማ ልጆቻቸው ተጠሙ ከብቶቻቸው ተጠሙ ስለዚህ በሙሴ ላይ ተነሱበት ውሃ የለም ሙሴን ግን ምን አሉት ውሃ ስጠን አሉት እንዴት ያለ ፈተና ነው ውሃ የለም ሙሴን ግን ውሃ ስጠን እንዲያውም ለምንድን ነው በዚህ ያመጣህን በምድረ በዳ እንድናልቅ እንድንሞት ውሃ ጥም ይዞን እንድናልቅ በዚህ ያመጣህን ለዛ ነውን እያሉ ተፈታተኑት ሙሴ ግራ ተጋባ በጣም ግራ ገባው እንዲያም እንዲወግሩት መስሎታልና በእግዚአብሔር ፊት እነሱ ሲጮሁበት ሙሴ ደግሞ ወደ እግዚአብሔር መጮህ ጀመረ በእግዚአብሔር ፊት ጮኸ ኢናው ህዝብ ሊ ወግረኝ ይቀርቧል እግዚአብሔር ሆይ ውሀ በዚህ የለም ውሀ ደግሞ ይሉኛል አለው እግዚአብሄር ደግሞ በዚያ ጊዜ ለሙሴ አንድ ነገርን ተናገረው ከ እስራኤል ሽማግሌዎችን ምረጥ አንተና ይህ ህዝብ ሁሉ እያየ እኔ በኮሬብ ኮሬቭ እመጣለሁ በኮሬቭ የድሮ የአማርኛ ትርጉማችን ላይ በአለት ላይ እቆማለሁ ይላል በእንግሊዝኛ ትርጉሞች ስትመለከቱ ምን ነው የሚለው አይ ስታን ዩ ኦን ደ ሮክ ይላል ጌታ የተመሰገነ ይሆን ስለ አንድ አለት ነው የሚናገረው አንድ ሮክ ነው ጌታ ይመስገን በዛ በአለቱ ላይ እቆማለሁ አለ ምን ታደርጋለህ አንተም ደግሞ አለቱን እስራኤል እያየ የእስራኤል ሽማግሌዎች እያዩ አለቱን ትመተዋለህ አለቱ ሲመታ አለ ህዝቡ የሚጠጣው ውሃ ከአለቱ ውስጥ ይወጣል አለ ኢየሱስ ክርስቶስ ጌታ ነው ወገኖቼ ህዝብ ተጠምቷል ህዝብ ሊያልቅ ያለበት ሁኔታ ያለው ነገር ግን በዛ ውሃን የሚሰጥ አለት በመካከላቸው ነበረ አለቱ ግን ውሃ እንዲያመጣ ምን መሆን ነበረበት አለቱ መመታት ነበረበት አለቱን ትመተዋለህ አለ እግዚአብሔር ራሱ እኔ በአለቱ ላይ ቆማለዋል? አብ በአለቱ ላይ ቆመ ከዛ በኋላ ሙሴን ትእዛዝ ሰጠው በያስከው ብትር ቀይ ባህርን በከፈልክበት ብትር አለቱ ምታው ያን ጊዜ ህዝቡ የሚጠጣው ውሃ ይወጣል ኢየሱስ ክርስቶስ ጌታ ነው የቆሬ ልጆች ይህንን ነገር ይዘምሩታል በመዝሙር 78 ላይ ምን ይላል ቁጥር 15 አስራ 16 ላይ አለቱን በምድረ በዳ ሰነጠቀ ይላል አለቱ በምድረ በዳ ተሰነጠቀ ከጥልቅ እንደሚገኝ ያህል በብዙ አጠጣቸው እንግሊዝኛ ውሃ ይወጣል ሳይሆን የሚለው ደስ ይላል ስትራክ ዘ ሮክ ንድ ዎተር ልም ጋሽንግ ውት ይላል ሀይለኛ ውሀ ይወጣል ነው የሚለው ሀይለኛው ሲዘምሩ ያንን ነው የሚሉት ውሃን ከጭንጫ አወጣ ውሃንም እንደ ወንዞች አፈሰሰ እንደ ወንዞ የሚፈስ በምድረ በዳ የሚፈስ ውሃ በደረቅ ስፍራ ውሃ በሌለበት ህይወትን የሚሰጥ ውሃ ከዛ አለት ውስጥ ወጣ አለቱን መጣ ውሆች ወጡ ወንዞችም ጎረፉ እንደ ጎርፍ ሆነ እንደ ፏፏቴ ሆነ እንደ ብዙ ውሃ ወጣ በመዝሙር አምስት ቁጥር 41 ላይም ይህንኑ መዝሙረኛው ይደግመዋል ምን ይላል አለቱን ሰነጠቀ ይላል ውሃውም ፈሰሰ ወንዞችም በበረሃ ሄዱ በረሃ በነበረበት ስፍራ ህይወት በሌለበት ስፍራ ለምን ላም ነበረበት ስፍራ ያ አለት ሲመታ ውሃ ወጣ ወጣ ወገኖቼ ውሃ እንዲወጣ አለቱ መመታት ነበረበት ይህን ሳስብ ሁልጊዜ ኢሞሽናል ሆናለሁ ኢሞሽናል ሆናለሁ ያ በምድረ በዳ የተከተላቸው አለት የ ናዝሬቱ ኢየሱስ ኢየሱስ ክርስቶስ ነው የናዝሬቱ ናዝሬቱ ኢየሱስ ነው ወገኖቼ አለቱ ተመታ አለቱ ሲመታ ወንዞች ፈለቁ አለቱ ሲመታ ውሃ ወጣ አለቱ ሲመታ ህይወት ፈለቀ አለቱ ተመታ በአንደኛ ቆሮንቶስ ምዕራፍ አስር ቁጥር አራት ላይ ምን ይላል ይሄንን ጉዳይ በአዲስ ኪዳን ሐዋርያው ቅዱስ ጳውሎስ ስለዛ ህዝብ ሲጽፍ ምን አለ ይከተላቸው ከነበረው ከመንፈሳዊ ዓለት ጠጥተዋልና ይላል ሃሌሉያ ምን ይላቸው ከነበረው ይከተላቸው ከነበረው ለካ መንፈሳዊ አለት ይከተላቸው ነበረ ለካ በምድረ በዳ በዘበዙ ለካ ማንም አብሮን የለም ሲሉ አለቱ ግን ይከተላቸው ነበረ አለቱ ግን በመካከላቸው ነበረ ይከተላቸው ከነበረ ከመንፈሳዊ አለት ጠጥተዋል ይልና ያም አለት ክርስቶስ ነበረ ይላል አሜን ከዚህ በላይ ግልጽ ሊሆን አይችልም ያም አለት በምድረ በዳ ይከተላቸው የነበረው ያ በምድረ በዳ የተመታው አለት ውሃ እንዲፈልቅ የተመታው አለት ህይወት እንዲፈልቅ የተመታው አለት ልምላሜ እንዲመጣ የተመታው አለት ሞት እንዲሻር የተመታው አለት እኛ እንድንጠጣ የተመታው አለት ያ አለት ክርስቶስ ነበረ ክርስቶስ ተመታ ክርስቶስ ሲመታ ሃሌሉያ ውሃ ወጣ ያ ውሃ የመንፈስ ቅዱስ ምልክት ነው ውሀ ብዙ ጊዜ በመንፈስ ቅዱስ ይመሰላል አብ አለ ባለቱ ላይ አለቱ አለ ክርስቶስ ውሃው አለ መንፈስ ቅዱስ ኢየሱስ ክርስቶስ ጌታ ነው እንዴት ቢዩቲፉል ፒክቸር አለ ጌታ የተመሰገነ ይሆን ኢየሱስ ምን አለ ለዛች በሰማሪያ ላገኛት ሴት በምዕራፍ አራት ላይ ሁላችሁም እንደምታውቁት ምን አላት ከዚህ ውሃ የሚጠጣ ሁሉ ምን ይላል እንደገና ይጠማል እኔ ግን ከምሰጠው ውሃ የሚጠጣ ሁሉ ለዘላለም አይጠማም ለዘላለም እንዳንጠማ ወገኖቼ አለቱ ተመታ ውሃ ፈለቀልን ህይወት ፈለቀልን ምን አለ እኔ ውሃ በእርሱ ውስጥ የዘላለም ህይወት የሚፈልቅ የውሃ ምንጭ ይሆናል እንጂ ብሎ ተናገረ ዛሬ ስለ መንፈስ ቅዱስ ብዙ አላተኩርም ግን ኢየሱስ በመመታቱ አንዱ ወደኛ የመጣው የእግዚአብሔር አብ ተስፋ የመንፈስ ሙላት ሀሌሉያ ኢየሱስ ሲከብር መንፈስ ለቤተ ክርስቲያን ተሰጠ ኢየሱስ ክርስቶስ በሐዋርያ ስራ ምዕራፍ ነ በዮሐንስ ወንጌል ምዕራፍ ሰባት ላይ ምን አለ በዳስ በዓል ሲከበር በበዓሉ በታላቁ ቀን በመጨረሻው ቀን ኢየሱስ ክርስቶስ ቆሞ ምን አለ ማንም አለ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ በእኔ የሚያምን መጽሐፍ እንደሚል የህይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ተናገረ ከሆዱ ይፈልቃል ለምን መንፈስ ቅዱስ በእርሱ የሚያምን መንፈስ ቅዱስ በውስጡ ስላለ ምንጭ ያ ስላለ ከዛ ምንጭ የሚፈልቅ ህይወት አለ ከዛ ምንጭ የሚወጣ ውሃ አለ በእኔ የሚያምን ወደ እኔ ይምጣና ይጠጣ ዮሐንስ ይሄንን እርሱ የሚያምኑት ስላሉት ስለሚቀበሉት ስለ መንፈስ ቅዱስ ነው የተናገረው ብሎ በዛ ስፍራ ላይ ያስረዳናል አለቱ ስላልከበረ ኢየሱስ ስላልከበረ ገና መንፈስ አልወረደም ነበርና ይላል ኢየሱስ ከከበረ በኋላ ሀሌሉያ መንፈስ ወረደ ለዛ ነው በሐዋርያ ስራ ምዕራፍ ሁለት ላይ ጴጥሮስ ሲሰብክ ይሄንን ኢየሱስን እግዚአብሔር ከሞታ አስነሳው እሱም በአብ ቀኝ ከፍ ከፍ ብሎ ከአብ ዘንድ ያንን የተስፋ ቃል ተቀብሎ አሁን በቤተ ክርስቲያን ላይ አፈሰሰው ለዚህ ሁሉ ነገር እኛ ምስክሮች ነን ሌላ ምስክር ከፈለጋችሁ ደግሞ መንፈስ ቅዱስ ራሱ አሁን የምታዩትና የምትሰሙት ምስክር ነው አለ ኢየሱስ ክርስቶስ ጌታ ነው አሜን ኢየሱስ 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 ውሃው እንዲፈልቅ አለቱ ተመታ ወገኖቼ ይሄ አለት የደቀቀው በጌተ ሰማኒ በሚባል በጸሎት ስፍራ ነው ሁላችሁ ኢየሱስ ወደም በመስቀል ከመድቀቁ በፊት በጸሎት ያንን ጽዋ ተቀበለ በጸሎት በጉልበቱ ተንበርክኮ ሃሌሉያ አስቀድሞ በአካል ሳይሆን ተንበርክኮ ቀራንዮ ሄደ ቀራንዮ ለመሄድ ወገኖቼ የወሰነው ቀራኒዮ ለመሄድ የታዘዘው በጌተ ሰማኒ ጸሎት ነው በጉልበቱ ነው የታዘዘው በጌተ ሰማኒ ጌተ ላይ ስትመለከቱ ኢየሱስ የጣርን ጸሎት ሲጸልይ ነበረ በሉቃስ ላይ በተጻፈው ክፍል እንደዚህ ይላል ሉቃስ 22 ከቁጥር 4 ከ46 ስትመለከቱ ወደ ስፍራውም ደርሶ ወደ ፈተና እንዳት ገቡ ጸልዩ አላቸው ምን እንዳትሉ ወደ ፈተና እንዳት ገቡ ጸልዩ ፈተና አለ ኢየሱስ ራሱ አሁን በፈተና ውስጥ ነው ነገር ግን ተንበረከከ በጣም ደስ ይላል ከነርሱም የድንጋይ ውርወራ የሚያራቀ ተንበርክኮም ይላል የእግዚአብሔር ልጅ ኢየሱስ ተንበረከከ ማቴዎስ ደግሞ ሲዘግበው በማቴዎስ 26 ላይ በፊቱ ወደቀ ይላል ተንበርክኮ አባ አባት ሆይ አባት ሆይ ያለ ይቺ ጽዋ ብትወድ ይቺ ጽዋ ከኔ ውሰድ ብትፈቅድ አርባ ሁለት ላይ ብትፈቅድ ይህችን ጽዋ ከእኔ ውሰድ ነገር ግን ለዚች ነገር ግን እግዚአብሔር የተባረከ ይሆን ነገር ግን የእኔ ፍቃድ አይሁን ያንተ ፍቃድ እንጂ እያለ ይጸልይ ነበረ የእግዚአብሔር ልጅ ኢየሱስ መለኮት በዛ ስፍራ ላይ ከሰማይ የሚያበረታው መጣ በሰማይ ከባድ ነበረ ጽዋው ከባድ ነበረ ጽዋው ከባድ ስለነበረ ኢየሱስ ሲጸልይ በጉልበቱ ተንበርክኮ የሚያበረታው ከሰማይ መጣ ሉቃስ ማቴዎስ ደግሞ ሲዘግበው ምን ይላል ነፍሱ እስከ ሞት ድረስ ታወከች እንደ ታወከች ይናገራል ነፍሴ እስከ ሞት ድረስ እጅግ አዘነች በዚህ ቆዩ ም ጋር ትጉ አላቸው ጥቂትም ወደፊት እልፍ ብሎ በፊቱ እና ሲጸልይ አባቴ ቢቻልስ ይቺ ጽዋ ከኔ ትለፍ አለ ብትል ቢቻልስ ነፍሴ እስከ ሞት ድረስ እጅግ አዘነች በዚህ ቆዩ ዮሐንስ ጴጥሮስ እናንተ በዚህ ቆዩ ከኔ ጋር በዚህ ቆዩ ይፈልግ ነበረ አብረውት እንዲሆነው ነገር ግን በዛ ስፍራ ስጋ ደክሞ ነበርና አብረውት ሊቆዩ አልቻሉ አንድ ሰዓት እንኳን አብረውት ሊጸኑ አልቻሉ ሁሉም በዚህ ቆዩ ካምፓኒ ፈልጎ ነበረ ከሰማይ አባቱ ላከለት ነገር ግን ያ ጽዋ አልተወሰደም ወገኖቼ ምን አለ ኢየሱስ ብትፈቅድ አለ ሉቃስ ላይ ማቴዎስ ላይ ደግሞ ቢቻልስ ኢፍ አት ኦል ፖስብል ኢፍ አት ኦል ፖስብል መማለቱ ነው ሌላ መንገድ ካለ አባቶ ሰው ይድንበት ዘንድ አንተ ያሰብከው ሌላ መንገድ ካለ እኔ ይህንን ጽዋ ሳልጠጣ ሰውን የምታድን ከሆነ እባክህ ይሄ ጽዋ ከኔ ይወሰዳል አብ ምን አለ ሌላ መንገድ የለም አለ ሌላ መስዋዕት የለም የኛ ንዳ ሊከፍል የሚችል እንደ ኢየሱስ ያለ ንጹህ የእግዚአብሔር በግ የኔና የእናንተን የናንተን ሊሸከም የሚችል ንጹህ መስዋዕት በመትኮሎ ሊቀርብ ሌላ የለምና ኢየሱስ ብቻ ኢየሱስ ብቻ ያንን ጽዋ ሊጠጣ የሚችለው እርሱ ብቻ ነበርና ያን መራራ ጽዋ ጠጣ ወገኖቼ ሉቃስ ዘግብ ደሙ በምድር ላይ እንደ ደም ነጠብጣብ ነበር ይላል ሊስትሮብል የሚባል ኬስ ፎር ክራይስት የሚባል መጽሐፍ የጻፈ ሰው ሰዎች በጣም ይሄ ሜዲከሊ የሚሆን ነገር ነው በጣም ስትረስድ ሲሆኑ ምን ይሆናሉ ትንንሽ ካፕለሪስ የደምብ ቧንቧዎች ይሰበሩ ይፈነዱ ከ ላብ ጋር ይገናኛሉ ከዛ ላብ ብቻ ሳይሆን ደም የተቀላቀለበት ላብ ይወጣል ጌታችን ያንን ላብ እያላበ ነበረ ቤት በከተሰማኒ ለምን የኔና የእናንተን ዋጋ ለ መክፈል የ እኛን ሀጢአት ለመክፈል ጽዋው መራራ ነበረ ለምንድነው ነው መራራ የሆነው? ወገኖቼ ኢየሱስ ክርስቶስ እኮ የመጣው ለመሞት ነው ሞትን እኮ የሚፈራ ጌታ አይደለም እንዲያውም እኮ ጴጥሮስ ይሄ አይሆንብህ ብሎ ሲገስጸው ጴጥሮስን ገስጾታል ኖ ወጊድ ብሎ ገስጾታል እኔ የመጣሁት ለመሞት እንዲያውም አሳልፌ ለመሰጠት ከዛም ደግሞ በሶስተኛው ቀን እነሳለሁ ብሎ እኮ ጌታችን እኮ ያውቀዋል ይሄ ግን ተራሙት አይደለም ወገኖቼ ይሄ ጽዋ ተራ ጽዋ አልነበረም ጽዋው መራራ ያደረገው ምን በዛ ጽዋ ውስጥ የሃጢያት ፍርድ አለ የሃጢያት ፍርድ የሰው ልጆች ሁሉ የሃጢያት ፍርድ በዛ ጽዋ ውስጥ አለ በዛ ጽዋ ውስጥ ምን አለ የደህንነታችን ተግሳጽ አለ የደህንነታችንንም ተግሳጽ በሱ ላይ አኖረው ይላል ኢሳይያስ በዛ ጽዋ ውስጥ የሁላችንም በደል አለ ጽዋው መራራ ነው ወገኖቼ ራእይን ስታነቡ የእግዚአብሔር ፍርድ እንዴት መራራ እንዴት ኃይለኛ እንደሆነ ትመለከታላችሁ ይህንን ክርስቶስን ላልተቀበሉ ያንን ጽዋ መጠጣት ከባድ ነበረ ጽዋውን መራራ የሚያደርገው ደሞ ከሁሉ በላይ ምንድነው ነው ይሄ ጽዋ መጥተው ሪጀክሽን የነበረበት ጽዋ ነው ኢየሱስ በመስቀል ላይ ተተወ ኢየሱስ ስለ ኔ ና ስለ እናንተ ሀጢአት እንዲያ በአንደኛ ቆሮንጦስ ምዕራፍ አምስት ቁጥር ሀያ አንድ ላይ እኛ በእርሱ ሆነን የ እግዚአብሔር ጽድቅ እንሆን ዘንድ ሀጢአት ያላወቀውን እርሱን ስለ እኛ አደረገው ይላል ም እንድንሆን እኛ በእርሱ ሆነን የእግዚአብሔር ጽርቅ እንድንሆን እርሱ ሀጢአት ማያቀውን በኃጢአት ኃጢአት ያላደረገውን በነገር ሁሉ የተፈተነውን ንጹህ የሆነውን ኢየሱስን ኃጢአት አደረገው አብ ኃጢአትን አየም ስለዚህ በመስቀል ላይ ኢየሱስ ከብዶት በጣር ጮኸ ምን አለ ማርቆስ 1534 ላይ በዘጠኝ ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበክታኒ ብሎ በታላቅ ድምፅ ጮኸ ትርጓሜውም አምላኬ አምላኬ ለምን ተሆኝ ማለት ነው ብሎ ይናገራል ኢየሱስ በመስቀል ላይ ተተወ እኔ የሚመስለኝ በጣም አንቢረብል የሆነበት ለኢየሱስ ያልቻለው ነገር ከአባቱ መለየትን ነው ለዘመናት በዘመናት መካከል ከአባቱ ጋር አንድ የነበረው ኢየሱስ አብም ደግሞ በእሱ ደስ የሚለኝ የሚወደው ልጄ የሚለው ያ የሚሳሳለት ያ ያኢየሱስ ኃጢአት ሆኖ በመስቀል ላይ ሲወል አብ ፊቱን አዞረበት አልተመለከተውም ኢየሱስ ይህንን አልቻለም የጽዋው መራራነት ያ ሪጀክሽን ያ መተው ነው ወገኖቼ ኢሳይያስ እንደዛ ይላል ስለኛ ሪጀክትድ ሆነ ተተወ ይላል በእውነት ደውያችንን ተቀበለ ህመማችንንም ተሸክሟል እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረም ቆጠር ነው እርስ ግን መተላለፋችን ቆሰለ ስለ በደላችን ደቀቀ የደህንነታችንም ተግጻጽ በእርሱ ላይ ነበረ ይላል እንደገና ደግሞ ቁጥር አስር ላይ ሶስት አስር ላይ ስትመለከቱ እግዚአብሔር በደዌ ያደቀው ዘንድ ፈቀደ ይላል ዋው አባቱ በደዌ ያደቀው ዘንድ ፈቀደ በደዌ መድቀቁ የኢየሱስ በደዌ መድቀቁ የአብ ፍቃድ ነበረ ፈቀደ ፈቀደ ኢየሱስ ጌታ ነው ይህንን ሳስብ በዘፍጥረት ላይ ካለው ሀሳብ ጋር አብሬ አስበዋለሁ አንድ ጊዜ እግዚአብሔር አብርሃምን ን አለው ልጅህን ወስደህ ወስደ በሞሬም ተራራ ላይ ለእኔ ሰዋው አለው መስዋዕት አድርገ አቅርብልኝ አለ አብርሃም የሚገርም የመታዘዝ ሰው ነው ልጁን ይዞ በልጁ እንጨቱን ን አሸክሞ እሳቱን ይዞ ወደ ሞሪያም ተራራ ሄደ ልጅ ይጠይቃል አባቴ እሳቱ በዚያ አለ እንጨቱም አለ የመስዋዕቱ ግን በግ ወዴት አለ አለ ልጄ የመስዋዕቱን በግ እግዚአብሔር ያዘጋጃል አለ በግ እግዚአብሔር አዘጋጀ እኔና ለእናንተ ደህንነት የሚሆነውን የመስዋዕት በግ እግዚአብሔር አዘጋጀ ኢየሱስ ጌታ ነው በዛ ስፍራ ላይ አብርሃም ይስሐቅን በመሰወያ ላይ አጋደመው እ ኮ ገረምሳ ነው ተነስቶ ኮ መሄድ ነው ግን አልታገለም ለዛ ነው ኢስሀቅ ህይወት ሲምፕል ኢስሀቅ ህይወት የትንሳኤ ህይወት ምሳሌ ነው ራሱን የሰጠ ሰው በመሰዊያ ላይ ተጋደመ ታዘዘ ተሰዋ ስለዚህም አብርሃም ቢላዋ አነሳ ልጁ ላይ ሊያሳርፍ አነሳ ያን ጊዜ ከሰማይ ድምጽ መጣ አብርሃም አብርሃም በብላቴናው ላይ ቢላውን እንዳታሳርፍ አለ በብላቴናው ላይ ቢላዋውን እንዳታሳርፍ እኔ መስዋዕትን አዘጋጅቻለሁ አለ አብርሃምን ከለከለው አብርሃም እኮ እጁን እንደዚህ ሲያነሳ በብላቴናው ላይ ለማሳረፍ ከይስሐቅ በላይ የአብርሃም ልብ ይናወጥ ነበረ ልቡ ይናወጥ ነበረ ወገኖቼ ኢየሱስ በመስቀል ሲወል ኮ እየተናወጠ ነበረ። እየተናወጠ ነበረ ነገር ግን አብርሃምን እንደከለከለው በልጁ ላይ ቢለዋው እንዳልፍ አልከለከለ በልጁ ላይ ግን ጨከነ በልጁ ላይ ጨከነ በልጁ ላይ ጨክኖ ቢለዋው እንዲያልፍ እንዲያርፍ ፈቀደ በዛ ስፍራ ላይ መስዋዕቱ በግ ምሳሌ ሆነውን አንስቶ አብርሃም ሰዋ ንጹህ የእግዚአብሔር በግ ስለ ሀጢአታችን ሁሉ የሚሰዋ ክርስቶስ ልጁ ላይ ሲመጣ ግን ዝም አለ ለምን ለምን ዝም አለ ለምን ወገኖቼ ለምንድን ነው ዝም ያለው አብ ለምን ዝም አለ ለምንድን ነው የኔንና የእናንተን በ በልጁ ላይ ያደረገው ለምንድ ነው ኢየሱስ እንደሚታረድ በግ ዝም ያለው የኔና የእናንተ አፍ ይከፈት ዘንድ እርሱ ተገረፈ እኛ እንድንፈወስ እርሱ ተሰቃየ እኛ በነፃነት እንድንኖር እርሱ ሞተ እኛ ህይወት እንድናገኝ ወገኖቼ የእኛን ሞት ሞተ ኢየሱስ ግን አብ ለምን ዝም አለው ልጁን እናቃለን ቴዎሎጂካሊ አብ ወደ ኃጢአት አይመለከትም ግን ሞቲቩ ምንድን ነው ወገኖቼ ፍቅር ነው ፍቅር ነው ፍቅር ነው ፍቅሩ የተገለጠው በመስቀል ላይ ነው ወገኖቼ የእግዚአብሔር ፍቅር የተገለጠው የእግዚአብሔር ለሰው ያለው ፍቅር ለእኔና ለናንተ ያለው ፍቅር የተገለጠው መስቀሉ ላይ ነው ለጁናየ ሲያጣጥር በጌተ ሰማኒ አባት ሆይ አባት ሆይ ሲለው አብ አባት ሆይ ሲለው እቺ ጽዋ ብትወድ ቢቻል የመዳን መንገድ ሌላ ካለ እባክህ አባት ዝም አለ ወደ መስቀል እንዲሄድ ልጅም ተስማማ ፍቃድ ይሁን አለ ፍቃድ ይሁን የእኔ ፍቃድ አይሁን የአንተ ፍቃድ ይሁን ብሎ ተስማማ ወገኖቼ ጌተ ሰማኒ ጌታችን ኢየሱስ ክርስቶስ ወደ አብ ፍቃድ የገባበት ቦታ ነው ያ ጸሎት ያ ጣር ያ ምጥ ወደ አብ ፍቃድ የመግባት ምጥ ነው ወገኖቼ ጸሎት አንዱ ነገር የእግዚአብሔርን ፍቃድ የምንቀይርበት ሳይሆን እኛ ወደ እግዚአብሔር ፍቃድ የምንገባበት ነው እዚህ ስፍራ ላይ ኢየሱስ ተንበርክኮ የእኔ ፍቃድ አይሁን ነገር ግን ያንተ ፍቃድ ይሆን አለ የመጀመሪያው አዳም የእኔ ፍቃድ ይሁን ያንተ ፍቃድ ግን አይሁን አለ ሁለተኛው አዳም ግን የእኔ ፍቃድ አይሁን ያንተ ፍቃድ ይሆን አለ ኢየሱስ ክርስቶስ ጌታ ነው ለምን ስለ ወደደን ስለ ወደደን የኔና የእናንተ ዋጋ የተገዛንበት በእግዚአብሔር ፊት ያለን ሀሌሉያ የተያዝንበት መያዣ ይሄ ፍቅር ነው ወገኖቼ ሌላ ነገር አይደለም ሮም አምስት ስምንት ላይ ነገር ግን ገና ሀጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ይላል መቼ ገና ኃጢአተኞች ሳለን ገና ኃጢአተኛው ይሳለን ገና ሳንታሰብ ይገርመኛል የእግዚአብሔር ፍቅር ልንረዳው እኮ አንችልም ወገኖቼ ኢት ኢዝ ቢዮንድ አር ኮምፕሬንሽን ለዛ ነው ጳውሎስ ከመረዳት የሚያልፈውን የእግዚአብሔርን ፍቅር ታውቁ ዘንድ ጸል ያለው ጸሎት ያስፈልገዋል ሰማያዊ መገለጥ ያስፈልገዋል ሰው ሊረዳው አይችልም ከሰው አይምሮ በላይ ነው ወገኖቼ የትያዝ ነው በዚህ ፍቅር ነው ይሄ ፍቅር ታዲያ ባሪያ ቢያደርገንስ ለዚህ ፍቅር ጆሮአችንን ስተበስተን ለእርሱ ለዘላለም ብንገሳስ። ገሳስ ለዚህ ፍቅር እንደ እብድስ ብንሆን ወገኖቼ ከዚህ የሚበልጥ ምን አለ ከዚህ የሚበልጥ ፍቅር ለማንም የለውም ይላል ነፍሱን ለወዳጆቹ ከ መስጠት ፓስተር እንዳለን ነፍሱን ለወዳጆቹ ከመስጠት የሚበልጥ ፍቅር ለማንም የለው የተወደድንበት ፍቅር ጥልቅ ነው ስለዚህ ሐዋርያው ጳውሎስ ምን ይላል ከዚህ ፍቅር ማን ይለየናል ከፍታ ነው የሚለየን ወይንስ ዝቅታ ያለው ነው ወይንስ የሚመጣው መላእክት ናቸው ወይንስ ልዩ ፍጥረት ምንም ነገር ራብ ነው ወይንስ ሰይፍ ነው ወይንስ ራቁትነት ነው በክርስቶስ ኢየሱስ ካለ ከእግዚአብሔር ፍቅር ማን ይለየናል ማንም ማለቱ ነው እኮ ማንም በቃ ምንም ምንም ነገር በምድር ላይ ያለ ምንም ነገር በምድር ላይ ያለ ምንም አይነት ከፍታ በምድር ላይ ያለ ምንም አይነት ዝቅታ ምንም አይነት የከበረ ስፍራ ብትይዙ ምንም አይነት ጥልቅ ውስጥ ብትወርዱ ነገር ግን አንድ ጋራንቲ አለ ለእናንተ ያለው የእግዚአብሔር ፍቅር አይለወጥም ወገኖች አይለወጥም በምንም አይነት ሲችዌሽን ብንሆን አይለወጥም ኢየሱስ ወዶናል ኢየሱስ ወዶናል ኢየሱስ ወዶናል አብ ወዶናል ለዘላለም ወዶናል በመስቀል ላይ እስኪ ድረስ በመስቀል ሲሞት ድረስ ለመስቀል ሞት ሲታዘዝ ድረስ ወዶናል እዳችንን ወሰደ ስጋው ተቆረሰ በመስቀል ላይ ተመታ ለኛ ግን የህይወት ውሃ ፈለቀ ኢየሱስ ክርስቶስ ጌታ ነው እኛን የወደደን ልጁን እስኪሰጥ ድረስ ነው ልጁን መስጠት ማለት እስከዚህ ድረስ መጨከን ማለት ነው ሰጠን በቃ ሰጠን ሃሌሉያ አዲያ ወደዚህ ፍቅር ሰው ለመምጣት እኮ እንትን ሲል እኔ ይገርመኛል ይህንን የፍቅር ግብዣ ይህንን ህይወት እንዴት ብለን ነው ሪዚስት የምናደርገው ከዚህ ይህንን ታላቅ መዳል ቸንብልንል ይላል ጳውሎስ እንዴት እናመልጣለን ይላል ከዛስ በላይ ይህንን ታላቅ ፍቅር እንዴት ዝም ማለት እንችላለን ወገኖቼ እኔ ወደ ጌታ ሰመጣ የገባኝ አንዱ ነገር ፍቅሩ ነው በቃ የዘላለም ህይወት አለ የ የዘላለም ህይወት ሲሉኝ ትምህርት ቤት ሲያለው አይገባኝም ነበር እንዲያውም እቀልዳለሁ እኔ ለዘላለም መኖር አልፈልግም እላቸዋለሁ ሲነግሩኝ እርግጥ ነው የዘላለምም ህይወት አለ የዘላለምም ሞት አለ ዘላለምነቱ አይደለም ነፍስ ኢንዲስትራክተብል ነች ነገር ግን ለዘላለም ከእግዚአብሔር ጋር መሆንና ከእግዚአብሔር ጋር አለመሆን ነው ልዩነቱ ግን ይህንን ፍቅር እንዴት አለመታዘዝ እንችላለን ይህንን ፍቅር ይህንን የመስቀል ፍቅር እንዴት ሪዚስት ማድረግ እንችላለን እንዴት ሰው ወደ ክርስቶስ ና ተብሎ ይለመናል እየሮጠ ይመጣል እንጂ እንዴት ይለመናል እንዴት ነው ይህንን ፍቅር ሼር የማናደርገው ሼር እናደርጋለን እንጂ ከዚህ እኮ የሚበልጥ ነገር የለም ወገኖቼ ከዚህ የሚበልጥ ለሰው የምንናገረው ነገር የለም እኮ ኢየሱስ ክርስቶስ ጌታ ነው ወገኖቼ አለቱ ተመታ ለኛ ግን የ ውሃ ፈለቀ ወገኖቼ እርሱ በመስቀል ላይ ሀጢአት ሆኖ ራሱን ሲሰጥ እኛ ደግሞ የእግዚአብሔር ጽድቆች ሆነን ወገኖቼ መስቀሉ ኢየሱስ የደቀቀበት መስቀል ያ መስቀል የእርቅ ስፍራ ነው የሪኮንሲሌሽን ስፍራ ነው የመስቀሉ የጥል ግድግዳ የፈረሰበት ነው እኛ ወገን የሆንበት ወገን ያልነበርን ወገን የሆንበት መስቀሉ የኃጢአታችን ዋጋ የተከፈለበት ነው ከአብ ደሙ ያስታረቀን ነው የእኛ ዋጋ የመስቀሉ ደም ያህል ነው ወገኖቼ መስቀሉ ቤዛነታችን ነው ሪደምሽን ያገኘንበት ነው ከኃጢአት ባርነት ወጥተን የእግዚአብሔር ልጆች የሆንበት ነው መስቀሉ መስቀሉ ወገኖቼ ስሬት ያገኘንበት ነው የእግዚአብሔር የጽርቅ ጥማት የረካበት መስቀል ነው ፕሮፒሽን የሆነበት ሪደምሽን የሆነበት ሪኮንስሌሽን የሆነበት ነው ወደ አብ ያቀረበን ያ ደም የፈሰሰው መስቀሉ ላይ ነው የዳንበት ድል የነሳንበት ደም ከበጉ ደምና ከምስክርነታቸው ቃል የተነሳ ድል ነሱት ይላል ያ አደም የፈሰሰው መስቀሉ ላይ ነው ስለ ኛ የሚማልደው ከ አቤል ደም ይልቅ የሚናገረው የ ደም የፈሰሰው መስቀሉ ላይ ነው ወገኖቼ ኢየሱስ በ መስቀል ተመታ ለ ኛ ግን ህይወት ፈለቀ ለ እኛ ህይወት ሆነ ኢየሱስ ክርስቶስ ጌታ ነው ወገኖቼ ይህንን ልና እጨርሳለሁ አይነውትንሽ ሰአት ወስጃለሁ መጨረሻ ግን እምነግራችሁ የ ምስራች ይሄ አለት ሁለተኛ አይመታም አሜን አንድ ጊዜ ተመቷል ሁለተኛ ግን አይመታም ኢየሱስ አንድ ጊዜ ለመሞት መቷል። ሁለተኛ ግን ለመሞት አይመጣም ኢየሱስ ነገር ግን በክብር ይመጣል ሀሌሉያ ለመንገስ ይመጣል ሊወስደን ይመጣል ከዳመናት ጋር ይገለጣል ከመላእክት ጋር ይገለጣል በቡሉይኪዳን አንድ ክፍል እንደ ጀመርኩ በቡሉይኪዳን አንድ ክፍል ይጨርሳለሁ ዘሁልቁ ከ ከቁጥር ስምንት እስከ አንድ ባለው ክፍል ላይ እስራኤል እንደገና በቃዴስ በርኔ ተጠማ ክፍሉን አንብቤ ጨርሳለሁ እንደገና ሙሴ ወደ እግዚአብሔር ጮኸ እግዚአብሔር እንዲህ አለው በዛ ክፍል ላይ ብትርህን ውሰድ አንተና ወንድም አሮን ማህበሩን ሰብስቡ ዲንጋውንም ውሃን እንዲሰጥ እነርሱ ሲያዩ ተናገሩት ከዲንጋው ውሃ ታወጣላችሁ እንዲሁም ማህበሩን ከብቶቻችሁንም ታጠጣላችሁ ሙሴም እንደታዘዘ ብትሩን እግዚአብሄር ፊት ወሰደ ሙሴና አሮንም ጉባኤውም በድንጋዩ ፊት ሰብስበው እናንተ አመፀኞች እንግዲህ ስሙ በእውኑ ከዚህ ዲንጋይ ውሃን እናወጣላችኋለን አላቸው ሙሴም እጁን ዘርግቶ ን ሁለት ጊዜ በብትሩ መጣው ብዙም ውሃ ወጣ ማበሩም ከብቶቻቸውም ጠጡ ቁጥር 12 እግዚአብሔር ሙሴንና በ በእግዚአብሔር ልጆች ፍት ኝ ዘንድ አላመናችሁም ና ስለዚህ ወደ ሰጠዋችሁ ምድር ይህን ጉባኤ ይዛችሁ አትገቡም እግዚአብሔር ተቆጣ ተቆጣቸው ለምን አለቱን ታናግሩታላችሁ አሁን እንደገና እንዲመታ የእግዚአብሔር ፍቃድ አይደለም አንድ ጊዜ ተመቷል ወገኖቼ ሁለተኛ ግን አይመታም ስለዚህ እግዚአብሔር በሙሴና በአሮን ላይ ተቆጣ ተቆጣ አትገቡም ማለት it was a series ሙሴም ቢሆን አሮንም ቢሆን የከበሩ የእግዚአብሔር አገልጋዮች የእግዚአብሔር ነቢያት ቢሆኑም በአለቱ ላይ ሲመጣ እግዚአብሔር አንድ ጊዜ ብቻ ነው የፈቀደው ወገኖቼ ይህ አለት ሁለተኛ አይመታም ይህ አለልክ ዝቅ ዝቅ ብሎ የነበረው ኢየሱስ አለልክ ከፍ ከፍ ብሎ አልክብር ለእርሱ ይሆን ሃሌሉያ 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 ይህ አለት አሁን መሸሸግ አለታችን ነው በእርሱ ውስጥ ተሸሽገን የእግዚአብሔርን ክብር እናያለን ይህ አለት አሁን ሃሌሉያ የምንድንበት አለት ነው ድንግም በኞች የናቁት ሳለት የማዕዘን ራስ የሆነው እርሱ ክርስቶስ ነው ወገኖቼ የማዕዘን ራስ ነው አሁን ይህ አለት የቤተ ክርስቲያን መሰረት ነው ቤተ ክርስቲያን የተመሰረተችበት አለቱ ክርስቶስ ይህ አለት በመጨረሻ ሁሉን የሚፈጭ ሁሉን የሚያደቅ ሃሌሉያ ከሁሉ በላይ ከፍ ከፍ የሚል ሃሌሉያ ይሄ አለት ነው ኢየሱስ ክርስቶስ ጌታ ነው ኢየሱስ ይመጣል ወገኖቼ እነሆ ከዳመና ጋር ይመጣል አይን ሁሉ የወጉትም ያዩታል የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ ይመጣል አሁን ግን ለመወጋት አይደለም አሁን ግን ለመድቀቅ አይደለም አሁን ግን በክብር ይመጣል አሁን ግን ሊወስደን ይመጣል አሁን ግን ሃሌሉያ ለዘላለም ከእርሱ ጋር እንድንሆን ይመጣል ክብር ለኢየሱስ ይሆን ክብር ለኢየሱስ ይሆን ክብር ለኢየሱስ ይሆን ክብር ከዘላለም እስከ ዘላለም ለታረደው በግ ይሆን ሃሌሉያ ታርዷልና ህዝቦችን ከነገድ ከቋንቋ ለራሱ ዋይቷልና መንግስትና ካህናት አድርጓልና ክብር ለሱ ይሆን ኢየሱስ ጌታ ነው ኢየሱስ ጌታ ነው አሜን